Welcome back to this video. Last video ላይ ስለ CSS borders አይተናል። በዚህ ቪዲዮ ላይ ስለ CSS shadows እናያለን። ማይክኒንግ ከፕሮግራሚንግ ሰርኪት ላይክ፣ ኮሜንት፣ ሰብስክራይብ በማድረግ እና የደወል ምልክቷን በመጫን ቤተሰብ ይሁኑ። shadows ወይም በአማርኛው ጥላ ለአንድ ኦብጀክት እንዴት መስጠት እንችላለን የሚለውን የምናየው በዚህ ቪዲዮ። ይህንንም ለማድረግ ቦክስ ሻዶ የተባለ ፕሮፐርቲ እንጠቀማለን። ለዚህም ፕሮፐርቲ ቫልዩ መስጠት አለብን። የመጀመሪያው ቫልዩ የጥላውን የጎን ርዝመት ወይም ሆሪዞንታል ዲስታንስ ከኤሌመንቱ አንፃር ማለት ነው ያለውን ያሳየናል። እዚህ ጋር ፖዚቲቭ ቫልዩ ከተጠቀምን ለምሳሌ ጥላችን 20 ፒክስል ወደ ቀኝ ያደርግልናል። ኔጌቲቭ ቫልዩ ኔጌቲቭ 20 ፒክስል ከተጠቀምን ደግሞ ኦር ማንኛውም ቫልዩ ዳዝንት ማተር ኔጌቲቭ ከተጠቀምን ደግሞ ወደ ግራ ያደርግልኛል። ሁለተኛው ቫልዩ ጥላው ከኤሌመንቱ ያለውን የቁመት መጠን ወይም ደግሞ ቨርቲካል ዲስታንስ ይገልጻል። እዚህ ላይ ፖዚቲቭ ቫልዩ ከተጠቀምን ጥላችን ወደ ታች ያደርገዋል፣ ኔጌቲቭ ከሆነ ደግሞ ወደ ላይ ያደርገዋል ማለት ነው። ለምሳሌ እንየው። ቦክስ ሻዶአችንን 20 ፒክስል ላርገው እና ሴቭ አድርገን ስናየው ጥላችን 20 ፒክስል ወደ ቀኝና 20 ፒክስል ወደ ታች ያደርግልናል። ኔጌቲቭ 20 ፒክስል ባደርገው ደግሞ ጥላችንን ወደ ጎን ያደርጋል ማለት እንደዚህ እንደምታዩት ይሆናል። የሻዶው ከለራችንን ወይም የጥላችንን ቀለም መቀየር ከፈለግን ባይ ዲፎልት ጥቁር ነው። የፈለግነውን ቀለም ፓስ ማድረግ እንችላለን። ለምሳሌ ግሬ ላድርገው። ግሬ ሻዶ ወይም ጥላ ይሰጠናል። የጥላ ሪያሊስቲክ ማድረግ ብንፈልግ ሶፍትን ማድረግ እንችላለን። ይህንንም ለማድረግ ከ20 ፒክስል ጎን በምን ያክል መጠን ሶፍትን እንዲሆን እንደምንፈልግ እንሰጠዋለን ወይም ጽፍለታለን ማለት ነው። ጥላችን ምን ያክል ብለር እንደሚሆን ወይም ደግሞ እንደሚደበዝዝ ማለት ነው። እዚህ ጋር 20 ፒክስል እንስጠው። እንደምታዩት ጥላችን ሶፍተር ሆኗል ወይም ደግሞ ደብዝዟል፣ ብለርድ ሆኗል። 30% ወይም ደግሞ 40% አድርገን ማየት እንችላለን። ሞር ሶፍትን ይሆናል ማለት ነው እየጨመር ነው በሄደን ቁጥር። እዚህ ጋር ችግሩ 20 ፒክስል ራይት እና 20 ፒክስል ዳውን ስላደረግ ነው የቶፕ እና የሌፍት ቦታችንን ሊሸፍልልን አልቻለም ይሄ ሻዶ ማለት ነው። ስለዚህ ይህንንም ፊክስ ለማድረግ አንድ ኩል ትሪክ ሆሪዞንታል እና ቨርቲካል ዲስታንስን እንተውና ሁለቱንም 0 እናርጋቸው። ይህንን ስናደርግ ጥላችን ከስኩዌራችን ስር በትክክል ይቀመጣል እንደዚህ እንደምታዩት ማለት ነው። ለተለያዩ አላይመንቶች እንዳየነው ሁሉ ሻዶ መስጠትን ለተለያዩ ጽሁፎችም ወይም ደግሞ ቴክስቶችም ሻዶ መስጠት እንችላለን። ኤችቲኤምኤላችን ላይ ዲቫችን መሃል ላይ h1 እንጨምርና CSS ብለን እንጻፍ። ባይ ዲፎልት ጥቁር ከለር ነው የሚሰጠው። ይሄን ከለር ነጭ እናርገው በደንብ ሻዶአችን እንዲታየን ማለት ነው። ስታይላችን ጋር እንሂድና h1 ሩል እንስጠው ወይም ደግሞ ሩል ዲፋይን እናርግ። h1 እንበልና ከርሊ ብሬስ ከፍቼ ከለርልና ዋይት ለዋለሁ። ከዛ ለዚህ ቴክስት ሻዶ ለመስጠት ቴክስት ሻዶ የተባለ ፕሮፐርቲ ይጠቀማለሁ ማለት ነው። ስለዚህ 3 ፒክስል 5 ፒክስል እና ከለሩን ግሬ ላርገው። 3 ፒክስል የመጀመሪያው ራይት ነው። 3 ፒክስል ሁለተኛው ዳውን ነው። ሶስተኛው ሶፍትን ለማድረግ ወይም ብለር ለማድረግ 5 ፒክስል ያክል ብለር አርግልኝ ነው። ከዛ ከለሩን ግሬ ላርገው ማለት ነው። ይህን የመሰለ ሻዶ ኢፌክት ይሰጠናል። ይህም በትክክል የገጠመ ጥላ አያሳየንም ወይም ደግሞ ትክክል የተገጠመ ያለ ጥላ አያሳየንም። ይህንንም ለማስተካከል ግሬ የሚለውን በአርጂቢ እንቀይረው። ምንድነው ስለ ከለርስ ስናይ አርጂቢ ስንጠቀም ትራንስፓረንት ማድረግ እንችላለን፣ አልፋን መጠቀም እንችላለን አርጂቢ ላይ። ስለዚህ በዛ ነው የምናደርገው ማለት ነው። አርጂቢ ኤል እና በግሬ ፋንታ ማለት ነው in the bracket 000,0.2 አደርጓል። 0 ማለት ፒውር ብላክ ነው የሚሰጠን። 000 በአርጂቢ ብላክ ነው። ከዛ 0.2 ማለት ደግሞ 0.2 ያክል ባይ ዲፎልት ፒክስል ነው። 0.2 ፒክስል ያክል ትራንስፓረንት አድርግልኝ ማለት ነው። ይህንን ስናደርግ ኮዳችን እንደፈለግነው ብንቀይረው ፐርፌክት የሆነ
ባክግራውንዳችንን ብቀያይረው ፐርፌክት የሆነ ቴክስት ሻዶ እናገኛለን። ለምሳሌ ባክግራውንዳችንን ቶማቶ ከለር ኦር ቶማቶ ብንለው ቶማቶ ከለር ይሰጠናል። ኦር ጎርድ ብናደርገው ተመሳሳይ የሆነ አሪፍ ሻዶ ኢፌክት እናገኛለን ማለት ነው። ሶ ጋይስ የዛሬው ቪዲዮ ይመስል ነበር። ኔክስት ላይ እስካሁን በ9 ፓርት ያየናቸውን የሲኤስኤስ ፎር ቢጊነርስ ኮርስ ኤግዛምፕል በሰፊው እናያለን። በምሳሌ በፕሮጀክት ማለት ነው። ላይክ፣ ኮመንት፣ ሰብስክራይብ ማድረግ እንዳይረሳ። ሲ ዩ ኢን ዘ ኔክስት ቪዲዮ።